ሀገር ውስጥና በውጭ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር እርቅ ለመፍጠር የሚሰራው ልዑክ በአስተዋይነትና በትዕግስት ተልእኮውን እንዲያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ መከሩ። ጠቅላይ ሚኒስትሩ የእርቀ ሰላም አስተባባሪ ልዑካንን በጽህፈት ቤታቸው ተቀብለው አነጋግረው ወደ አሜሪካ ሸኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ወደ አሜሪካ የሚጓዘውን ልዑክ መሸኝቷን ገልጻለች። ሰለሞን አበጋዝ። በሀገር ውስጥና በውጭ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል እርቅ ለመፍጠር የሚሰራው ልዑክ በአስተዋይነትና በትዕግስት ተልእኮውን እንዲያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ መክሯል። ጠቅላይ ሚኒስትሩ በሁለት ወገኖች መካከል ሰላምን ለማውረድ ከ16 ወራት በፊት የተቋቋመው የእርቀ ሰላም አስተባባሪ ልዑክን ጽህፈት ቤታቸው አነጋግረው ወደ አሜሪካ ሽኝት አድርገውላቸዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በሁለቱ ወገኖች መካከል የተፈጠረውን ልዩነትና ለመግባባት በእርቀ ሰላም ለመፍታት ቤተ ክርስቲያኗን ጠንካራ ተቋም ማድረግ ያስፈልጋል ብለዋል ዶክተር አብይ። እርቅ ላይ በጣም ምለምናችሁም ምነግራችሁም ነገር በጣም ትዕግስት ያስፈልጋል። ብዙ ቬስትድ ኢንትረስት አለ። ሰው የተለያየ ፍላጎቱን ደብቆ ነው መጥቶ የሚናገረው እናንተ ጋር እና ትንሽ ትዕግስት ይፈልጋል። አንዳንድ እርቅ ላይ የሚያጋጥሙኝ ቻሌንጆች ስላሉ ይሄ ተቋም አንድ ጠንካራ ተቋም ከሆነ ለኢትዮጵያ ትልቅ ፌሽታ ነው፣ ትልቅ ደስታ ነው። ምንም ይሁን ምን አንድ ጠንካራ ተቋም ያስፈልገናል። ጠንካራ ተቋም ሲኖር የሚጎዳ ሰው የለም ይመስለዋል እንጂ። ቤተ ክርስቲያኗ የሁሉም ኢትዮጵያውያን ሀብት መሆኗን የተናገሩት ጠቅላይ ሚኒስትሩም የተፈጠረውን ልዩነት ወደ አንድ የመመለስ ስራ ማከናወን ቀዳሚ ሊሆን ይገባል ነው ያሉት። ኦርቶዶክስን የሚያክል ቤተ ክርስቲያን ለሁለት ተከፍሎ 20 ዓመታት ገደማ ቆይቶ ያንን ትልቅ ኢንስቲትዩሽን ወደ አንድ መመለስ ከምንም ስራ ይበልጣል። መቅደድ በጣም ቀላል ነው፣ መስፋት ነው ከባዱ ነገር። ተጣልቶ መለያየት ቀላል ነገር፣ ያን መመለስ ቅንነት ይፈልጋል፣ ራስን ማሸነፍ ይፈልጋል። ያለውን ሀገራዊ ጥቅም ማየት ያስፈልጋል። ኦርቶዶክሶች ብዙ ጊዜ የማይረዱት እና የማይገባቸው ነገር ኦርቶዶክስ የእናንተ ብቻ አይደለም፣ የሁላችንም ሀብት ነው። ታሪካችን አለበት፣ ትውፊት አለበት፣ ቋንቋ አለበት፣ ማንነታችን አለበት። ሲበላሽ ሌላውም ሃይማኖት ይገደዋል። በእናንተ ስነ ህንጻ ጥበብ ውስጥ፣ በእናንተ ስነ ቋንቋ ጥበብ ውስጥ ኢትዮጵያዊነት ይገለጣል። ሃይማኖት ዶግማው ብቻ አይደለም፣ አብሮት የሚያያዝ በጣም በርካታ ነገር አለ። በሁለቱ ወገኖች መካከል የተፈጠረው ይህ ልዩነትና አለመግባባት ከሃይማኖቱ ተከታዮች ባለፈ የሃይማኖቱ ተከታይ ያልሆኑትን ሰዎች ጭምር ከሃይማኖቱ ማግኘት የሚገባቸውን ደስታ እያጡ መሆኑን ጠቅሰው አለመግባባቱን ወደ አንድነት ማምጣት አስፈላጊነቱ የላቀ ነው ብሏል ጠቅላይ ሚኒስትር ዶክተር አብይ። ጥምቀት ሲባል የመስቀል በዓል ሲባል መቼም በዓለም ላይ በጣም ድንቅ በዓላት ከሚባሉት አንዱ ነው ይህ በዓል። ግን በእናንተ መከፋፈል የተነሳ እኛም ማግኘት የሚገባንን ደስታና ማግኘት የሚገባንን ጥቅም ያሳጣችሁ ነው። መስቀል ሲከበር የኦርቶዶክስ ብቻ መሆን የለበትም፣ ሁሉም ኢትዮጵያዊ ደስ ብሎት የሚካፈልበት መሆን አለበት። ጥምቀት ድሮ እንደሱ ነው የነበረው እና ይህ መመለስ መቼስ በዘመናችሁ ትልቅ ስራ ነው ብዬ አስባለሁ። ሁለተኛውና በጣም መጥፎ ነገር የሃይማኖት ድርጊቶች የፖለቲካ መሳሪያ ከሆኑ መንግስት አይግባብን ወደ መንግስት አንገባም የሚባለው ጥቅል አባባል እንዳለ ሆኖ፣ ግን ሰው በብሔር በፖለቲካ ሃይማኖት የሚከፋፍል ከሆነ ደግሞ ከዋናው መሰረቱ ከዓላማው ያስታል። እናንተ ተቀምጣችሁ መነጋገር ተቀምጣችሁ መወያየት ካልቻላችሁ ስለ ፖለቲካ ልትናገሩ አትችሉ። መንግስትም እርቀ ሰላም እንዲወርድ የሚጠበቅበትን ሁሉ ለማድረግ ዝግጁ መሆኑን ጠቅላይ ሚኒስትሩ ተናግሯል። ይህ በእንዲህ እንዳለ ቤተ ክርስቲያኗ ለኤቢሲ በላከችው መግለጫም እርቁን የሚያስተባብረውን ልዑክ ወደ አሜሪካ ሸኝታለች። በሽኝት መርሃ ግብር ወቅት የቤተ ክርስቲያኗ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንደተናገሩት ቤተ ክርስቲያኗ ለእርቅ ሰላም ሂደቱ የበኩሏን ጥረት ስታደርግ ቆይታለች። የበለጠ በመስራትም ሂደቱ ወደ ፍጻሜ ማምራት እንዳለበትም ጠቁመዋል። ሰላምና ፍቅር ለሁሉም ጥሩ ነው ያሉት አቡነ ማትያስ ያለፈውን ሁሉ ረስተን ወደ ጥንት ፍቅርና ሕይወታችን እንድንመለስ እግዚአብሔር ይርዳን በማለት ምኞታቸውን ገልጸዋል። በአባቶች መካከል የተፈጠረው መለያየት የቤተ ክርስቲያን ባሕርይ አለመሆኑን በአጽንኦት የገለጹት አቡነ ማትያስ የእርቀ ሰላም ኮሚቴ አባላት ሰላም እንዲሰፍን የበኩላቸውን እየተወጡ መሆኑን ተናግረዋል። የእርቀ ሰላም ኮሚቴ አባላቱ በበኩላቸው የተጀመረውን ሂደት ዳር ለማድረስ እየሰሩ መሆኑን ገልጸዋል። የእርቀ ሰላም ጥያቄው ከፓትርያርኩና ከቅዱስ ሲኖዶሱም ላገኙት አዎንታዊ ምላሽና ቀና ትብብር ምስጋናቸውንም ገልጸዋል።